ተጸዘዊ ክርስቶስ የሴት ልጅ የወር አበባ በትምህርተ ተጸዘዊ ክርስቶስ። ሴት ልጅ በጥንቱ ከሆነ ሔዋን የደረሰባት እርግማን ሲሆን በለሷን ስላደማቻት እርሷን በየወሩ የሚደማባት የደምና ጽዳጅ ፈሳሽ ነው። በኦሪት ሰባቱን ቀን የርኩሰት ቀኗ ነው። ማንም አይነካትም፣ የነካትም ቢኖር ይረክሳል፣ መንጻትም ይደረግለታል። ዛሬ ግን በአዲስ ኪዳን ክርስቶስ በጽንሰቱ ጀምሮ በሞቱ በትንሣኤው በፈጸመበት ማዳን ላይ በሴቶች የነበረ እርግማን ወይም ደመጽጌውን በእመቤታችን ላይ እንዳይከሰት በማድረግ ጽንሰቱን ድንቅና ረቂቅ አድርጎ በእርግማን የመጣውን የሴት ደም ጽጌ በእናት ድንግል ማርያም ላይ እንዳይፈጸም በማድረግ እርግማንነቱን አጠፋ። ስለዚህ አዲስ ኪዳን ሴት የሚከሰትባት ተፈጥሯዊ መገለጫና የመውለዷ ምልክት ነው። ለፍሬ አበባ እንደሚቀድመው ሴትም ልጅ ፍሬ የተባለ ልጅን ለመውለድ አቅም ላይ መድረሷን ምልክቱና መቅደሚያው ደመ ጽጌዋ ነውና የወር አበባ ተብሏል። በጸነሰች ጊዜ የወር አበባ ሲሰወር ፍሬው ለመምጣቱ ምልክት ይሆን ዘንድ ነው። በአዲስ ኪዳንም ዘንድ ርኩስነቱ ቀርቷል። በኦሪት ሕግ ደግሞ የወር አበባ በራሱ የመርገም ወቅት ነው፣ የሚነካም የለም። ሴቷ በተጨማሪ የግል በሽታ ይዛ በመገኘቷ ደግሞ በተሳሳተ ግንዛቤ በአይሁድና በሕዝቡ ዘንድ እጅጉኑ የሚያስገልላት ነበር። ለዚህ ማሳያ የሚሆነን ከ12 ዓመቷ ጀምሮ ደም የሚፈሳት ሴት ናት። ዛሬ በአዲስ ኪዳን የቅጣት በሽታ ተብሎ የሚነገርለት ወይም የተወሰነ ደዌ ሕማም የለም። ለምሳሌ በኦሪቱ ለምጽ ቋቁቻ የመቀጫ ምልክት ናቸው። ዛሬ ግን በሽታዎች የመቀጫ ምልክት ቢሆኑ እንጂ የተወሰኑ ሕመማት ተለይተው ግን መቀጫ አይባሉም። የወር አበባም ቢሆን ዛሬ ላይ መርገመ ፍዳ አይባልም። ስሙ እንኳን ተቀይሮ የወር አበባ ተብሏል። ምክንያቱም ደግሞ ለፍሬ አበባ እንደሚቀድም ለሴትም ልጅ ፍሬ ወይም ልጅን የመጸነስ አቅም ላይ ለመሆኗ መቅደሙ እርሱ መታየቱ በመሆኑ ነው። በአዲስ ኪዳን ስርዓትም በወር አበባ ላይ ያለች ሴት የምትከለከለው ሁለት ነገር፣ እርሱም አንደኛ ቤተ መቅደስ አለመቅረብ። ቤተ መቅደስ የማትቀርበው በሰውነቷ ደም ስለቋጠረች ሲሆን በዚያ በቤተ መቅደስ ደግሞ ከአውደ ምሕረቱ መግቢያ ጀምሮ የማንም የፍጡር ደም ከክርስቶስ ቅዱስ ደም በቀር ሊቀርብ ስለማይገባው ነው። ለምሳሌ ማንም ወንድም ቢሆን ቁስል ኖሮበት ቤተ መቅደስ አይገባም አትገባም፣ ደም ቋጥሯልና። ሁለተኛ ጸበል አለመጠመቅ ነው። ጸበል መጠመቅን ደግሞ የምትከለክለው በወር አበባ ወቅት ጸበሉን እድፍ እንደ ማስወገጃ እንዳያሰኝ ነው። ማንም እጅግ ቆሽሾ ከሚጠመቅ ይልቅ ንጽህና ኖሮት ቢጠመቅ መልካም ነው። ምክንያቱም ጸበሉ የውጭ እድፍ ማስወገጃ እንዳያሰኝብን ነው። ቅዱስ ጴጥሮስ ጥቂቶች ማለትም 8 ነፍሳት በውሃ የዳኑበትን መርከብ ሲሰራ በኖህ ዘመን የእግዚአብሔር ትዕግስት በዘገየ ጊዜ ቀድሞ ክደውት ለነበሩት ሰበከላቸው። አሁንም እኛን በዚያው አምሳል በጥምቀት ያድነናል፣ ስጋን ከእድፍ ከመታጠብ አይደለም። አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ እንዳለው እርሱን በማሰብ በወር አበባ ጊዜ ሴቶች አይጠመቁ። ከዚህ ባለፈ ግን ጸበል መጠጣት መጽሐፍ ቅዱሰ ተአምር ማርያምን ሌላም መሳለም በቤተ ክርስቲያን ቅጥር ውስጥ መሆን አትከለከልም። ከላይ ካየናቸው በቀር የሚከለክላት የለም። በዚህ ወቅት ቤተ ክርስቲያን ቅጥር ውስጥ ጥግ ጥጉ ላይ ሆኖ መንፈሳዊ ተግባራትን ታከናውናለች። ነገር ግን ወደ ሁለተኛው ቅጥር አውደ ምሕረት ጀምሮ አትቀርብም። በኦሪትም ቢሆን ውድቀት ድቀት ያገኘው ሰው ይቅርታን ያገኝ ዘንድ ይነጻ ዘንድ የመስዋዕቱን በግ እየነዳ አምጥቶ ከሁለተኛው ቅጥር ላይ ሆኖ ለካህኑ ይሰጠዋል እንጂ ወደ አንደኛው ቅጥር አይገባም። ዛሬ ላይ ሴት ልጅ እስከ መጠለያ አገራገሩ አውደ ምሕረቱን ሳይጨምር ገብታ መጸለይ፣ ሌሎችንም አምልኮቶች ትፈጽማለች። ነገር ግን የምትከለከላቸው ሁሉ ከደምነቱ ጋር የተያያዘ እንጂ አንድም እርግማን አለ ተብሎ አይደለም። በዚያ ላይ በተያያዘ በእመቤታችን ንጽህና ላይ የሚጠራጠሩ መንፈስ ቅዱስ ያልቀረባቸው መናፍቃን እርሷንም ይሄ እርግማን እንደ ብሉይ ሴቶች አግኝቷታል ብለው
የሚናገሩ ምስላሉ ነው። እመቤታችን ደመጽጌ ወይም የወር አበባ አግኝቷታልን ብለን መጽሐፍ ቅዱስን ብናይ ክብር ግባትና ስሙ የፈጠራት በፈጠራት ልጇ ዘንድ ይወደስና ድንግል ማርያምን በሴቶች ዘንድ የምታይ የወር አበባ አላገኛትም። ከማኅፀነ ሐና ጀምሮ ስትጠበቅ የኖረች እመቤታችን ለአቅመ ሔዋን 15 ዓመቷ እስኪደርስ ድረስም ጥበቃ አልተለያትም። በቤተ መቅደስ በሶስት ዓመቷ ጀምሮ ስታድግ የ15 ዓመት ሲሞላት በዛ የነበሩ ካህናት አይሁድ እድሜዋ ለአቅመ ሔዋን ደርሷል፣ ቤተ መቅደሳችን ታረክሳለች እና ትውጣልን ብለው ለአክስቷ ባል ለዘካርያስ አቤቱታ አሰምተዋል። ይህም ማለት ታረክስብናለች ማለታቸው 18 ዓመት ከሞላት ዘንድ የወር አበባ ታያለች፣ እርሱን ካየች ደግሞ በጥንቱ የርኩሰት ጊዜዋ ነውና ረክሳ ታረክሰብናለች ብለው ነው። እውነት ግን እንዲህ አልነበረም። ምክንያቱም በመጀመሪያ ደረጃ እመቤታችን ሁለቱንም የድንግልና ማጣት አላገኛትም። ለሰው ሁለት ድንግልናዎች አሉት። እነሱም አንደኛ ደመ ድንግልና ሲሆን ለወንድ አቅመ አዳም እድሜ እስኪገባ ያለው የልጅነት አዳጊነት እድሜው ነው። በዚህ ወቅት አይቶ አይሰርቅም፣ ነቅቶ ፍትወትም አይነቃበትም፣ በሰውነቱ ላይ ስሜት አይነቃበትም፣ የሚወጣ የሚወድ ፍትወትም በሰውነቱ አይሰለጥንም፣ ከሰውነቱም የልጅ መገኛ ዘር አይመነጭም፣ መውለድም አይቻልም። ለሴት ደግሞ ከተወለደ እስከ አቅመ ሔዋን እድሜ እስክትገባ ያለው የልጅነት አዳጊ ወቅት ነው። በዚህ ወቅት ፍትወት ትኩያት ስሜት አይነቃባትም፣ የመውለድ አቅምም የላትም፣ በአካላቶቿም ላይ የሚነቃባት ስሜት አይኖርም። ሁለተኛው ማኅተመ ድንግልና ነው። ይህ ደግሞ ለወንድ አቅመ አዳም ሲደርስ ማለትም የመውለድ አቅም ላይ ደርሶ ፍትወት በሰውነቱ ነቅቶ የመውለጃ ዘር ከሰውነቱ የሚነቃበት የሚገኝበት ጊዜ ነው። በዚህ ጊዜ ደግሞ ድንግልናን ይሻራል፣ ይጠፋል፣ ማኅተመ ድንግልናውም ይገለጣል። አቅመ አዳም ደርሶ ወንድ ርኩያዊ ባያደርግም የሚጠብቀው ቢያደርግም የሚያጣው ድንግልና ነው። ለሴት ደግሞ የወር አበባ መታየት ቢጀምርበት ፍትወት የሚገኝበት የመውለድ አቅም የምታገኝበት ነው። ዛሬ ላይ እገሊት ድንግልናት ቢባል ይህን ማኅተመ ድንግልና ጠብቀ በመገኘቷ ነው። በዚህ ወቅት ደመ ድንግልና ይሻራል፣ ይጠፋል፣ ማኅተመ ድንግልናዋም እንደ ወንድ በተሰውሮ ያይደለ በሚለይ በሚታይ የስጋ ድንግልና ነው። ይህም ማለት የወንድን ማኅተመ ድንግልና ግን እንዲሁ ታይቶ ወይም በሩካቤ የሚለይ አይደለም። የሴት ልጅ ግን በሚለይ ተፈጥሮ እግዚአብሔር ሰጥቷል። ምክንያቱም ደግሞ የወንድ ዘር የሚፈሰውና የሚያድርገው በኋላው ልጅን ያህል ተፈጥሮ የሚጸነስና የሚያድርገው በሴት እንጂ በወንድ ማኅፀን አይደለም። ስለዚህ ለሴት ድንግልናዋን በሚታይ ማድረጉ አብዝታ ትጠብቅበትም ዘንድ ነው። የሰው ትውልድ የሚያድር ከእርሷ ማኅፀን ነው፣ አብዝታም ተጠብቀው ዘንድ ይገባል። በኦሪቱም ብናይ ድንግልናን እስከ ጋብቻ መጠበቅ እጅግ ያስከብራል፣ አለመጠበቅም በተለይ ለሴት ያስቀጣል። ሴት ልጅ ሊቃውንት በሀገር የሚመስሏትም ለዚህ ነው። ሀገር መውለጃ መኖሪያ መገኛ መዲና ናት። ለልጅም መገኛ መውለጃ መዲናዋ ሴት ናት። እሷ የተገለጠ ድንግልናዋን ብትጠብቀው የመወለጃ ማዕከሏን እንደ መጠበቅና የሚወለደውም ልጅ ስርዓት በማወጁ ማኅፀን እንዲወለድ ያደርጋል። በጋብቻም ላይ ባልና ሚስት ድንግልናንም ተባብለው ገብተው በኋላ በሩካቤ ወቅት ግን ወንዱ ዋሽቶ ከሆነ አይታወቅም፣ ሴቷ ግን ይታወቅባታል። ለዚህም ነው ሴት ድንግል ነኝ ብላ ብትዋሽ ለአጭር ጊዜ ቢሆን እንጂ ከምታገባው ባል ትደበቅ እንዳይቻላትም፣ እንደ ወንዱም ትሸሽገው ዘንድ ተፈጥሮ ያግዳታል። ለዚህም ሁሉ ምክንያት አብዝታ ትጠብቀው ዘንድ በእሷ ላይ የበዙ ኃላፊነት ስላለ ነው። ስለዚህ ለሰው ሁለቱም ድንግልናዎች ካየን ታዲያ እመቤታችን ዘንድ ደመ ድንግልናና ማኅተመ ድንግልና ነበረን ብንል፣ አዎ ለዚያውም እንደሌላው ሴት ደመ ድንግልናዋን አልፎባት ሳይሆን ሁለቱንም ድንግልና አስተባብራ በመኖር ነው። ለአቅመ ሔዋን ስትደርስ ደመ ድንግልናዋን ማጣት አላገኛትም፣ ማኅተመ ድንግልናዋም ከወጡም ነው የወር አበባም አላገኛትም። ለምን ከተባለ ደግሞ ሚስጥሩ ደመ ድንግልናዋ ስላልተሻረና ማለብ ስላልታገኘው ነው። ያለፈባት ሴትማ ብትሆን ኖሮ በየወሩ በታየባት ነበር። አይሁድ ግን ይህን ባለመረዳታቸው ከቤተ መቅደስ ትውጣ ብለው አምፀውባታል።
መቤታችን ግን ይሄ ድንግልናዋ ተጠብቆ በ15 ዓመቷ ክርስቶስ ሲጸነስ ከደመ ድንግልናዋ ወይም ከልጅነት አቅሟ ነስቶ ሰው ሆኗል። ከደመ ድንግልናዋ የነሳውን ያ ንጹሕ ሥጋ ከአካሉ አካል ከባህሪው ባህሪ ጋር አዋህዶ ምንታዩዋን አጥፍቶ ለምንበላው የክርስቶስ ሥጋና ደም የትስብእት መገኛና የመለኮት አድኅኖቱ በትር ሆኗል። ስለዚህ በአጠቃላይ ድንግል ማርያምን ደመ ጽጌ ወይም ደግሞ የወር አበባ አላገኛትም። ቅዱስ አባ ሕርያቆስም ቅዱስ አባ ሕርያቆስም በቅዳሴ ማርያም አደፈ ጉድፍ የለብሽም እንዳለ እንዲህ ያለ እድል አላገኛትም። አሜን። ስብሐት ለእግዚአብሔር።